ሰላም የዩቲዩብ ቻናል ተከታታዮች እንኳን ደህና መጣችሁ። ዛሬ የምንመለከተው አማዞን ላይ ክሬት ያረኩት ስቶር አለ። እዛ ስቶር ውስጥ ሄዳችሁ በአንድ ሊንክ ተጠቅማችሁ የምትፈልጉትን ነገር በአንድ ቦታ ማግኘት የምትችሉበትን መንገድ አዘጋጅተናል። ሊንኩን እንድትጠቀሙ መግዛት የምትችሉ በአውሮፓ በአሜሪካ ያላችሁ ሰዎች መግዛት እንድችሉ ይህን ሊንክን አዘጋጅተነዋል እና ይህ እንድትጠቀሙት ዲስክሪፕሽኑ ቦክስ ስር አስቀምጥላችኋለሁ። እንዲሁም ኮሜንት ሴክሽኑ የመጀመሪያ ላይ ፒን አረግላችኋለሁ። እጅግ በጣም የምትፈልጓቸውን ነገሮች ከዚህ በፊትም በኤርሚዛ ኢትዮጵያ ፌስቡክ ኢንቦክስ እያረጋችሁልኝም ሊንክ ልኬላችኋል። እንዲሁም ከዩቲዩብ ቻናሌ ላይ ሊንኩን እየተጠቀማችሁ የገዛችሁ ሰው ምስጋና እናቀርብላችኋለሁ። ከዛ ባሻገር ግን የምትፈልጉትን አይነት ነገሮች በጠቅላላ እዚህ ውስጥ በምታገኙበት መንገድ በደንብ የተዘጋጀ ስለሆነ ከአንድ ቦታ ወደ አንድ ቦታ ሳትሄዱ በአንድ ቦታ የምትፈልጓቸውን የልብስ አይነቶች፣ ወደፊት ደግሞ ኤሌክትሮኒክስ የሚገዙ ሰዎች ካላችሁ ኤሌክትሮኒክሶችን ጨምርባቸውና የምትፈልጉትን አይነት እዚህ ውስጥ በማስገባት በቀጥታ በአንድ ክሊክ ጥሩ እቃ በተመጣጣኝ ዋጋ የምታገኙበት ስቶር ነው። ከዛ ባሻገር ግን ከአንድ ከሶስት ወር ምናምን በኋላ በኢትዮጵያ ውስጥም ማግኘት የምችሏቸውን ነገሮች እና ዋጋዎችን ምን አይነት እቃ በምን አይነት ዋጋ እንደሚታገኙ የምናዘጋጀው አንድ ፕላትፎርም አለ። እዛ ፕላትፎርሙ ካለቀ በኋላ እሱንም ማግኘት በቀላሉ እንድትችሉ የዩቲዩብ ቻናልን ሰብስክራይብ አድርጉ። ሰብስክራይብ አድርጋችሁ ቤተሰብ አብራችሁኝ እንድትሆኑ በአክብሮት እጠይቃችኋለሁ። የዛሬ ይህን መልእክቴ ለእናንተ ላደርስላችሁ ነው የመጣሁት። መግዛት የምትፈልጉ ሰዎች ማንኛውንም ነገሮች ሊንኩን ተጠቅማችሁ ማየት፣ መመልከት፣ መግዛት የምትፈልጉ መግዛት፣ አበሻ ቀሚስ ይሁን፣ ሀብሎች ይሁን፣ ባህላዊ ልብሶች ይሁን፣ ዘመናዊ ልብሶች ይሁን፣ ኤሌክትሮኒክስ ይሁን፣ በአማዞንን ሊንክ ተጠቅማችሁ መግዛት የምችሉ ሰዎች በጠቅላላ በቀላሉ ማግኘት የምችሉበት ነው። ኤርሚዛ ኢትዮጵያ አማዞን ላይ የራሱ ሊንክ አለው። እሱን ሊንክ ተጠቅማችሁ በቀጥታ ማግኘት ትችላላችሁ። ስለተከታተላችሁኝ እጅግ የከበረ ምስጋና ያለኝ፣ ሰላም ለእናንተ ይሁን። ሰላም ሁኑ። በሌላ ቪዲዮ እስካገኛችሁ ድረስ መልካም ጊዜ ለእናንተ።